ሰላም ውድ ተመልካቾቼ እንደምን ከረማችሁ? ዛሬ የምንሰራው ካትክልትና ከንቁላል ጋር ተሰርቶ የሚጋገር የምግብ አይነት ነው። አብራችሁኝ ቆዩ። የምንፈልጋቸው ነገሮች የፈረንጅ ቀይና አረንጓዴ ቃሪያ፣ ሽንኩርት፣ የተፈጨ ነጭ ሽንኩርት እና አረንጓዴ ሽንኩርት። እዚህ ጋር ደግሞ ቆስጣ እንፈልጋለን፣ መሽሩም፣ እንቁላል እና ሞዘሬላ ቺዝ። መጥበሻችንን አግለን ዘይት እናደርጋለን። ነጭ ሽንኩርቱን እንጨምራለን። አሁን ሽንኩርቱን እናደርግና ለሁለት ደቂቃ ለሚቀዘይ እናስለዋለን። የፈረንጅ ቀይና አረንጓዴ ቃሪያውን እናደርጋለን። አትክልቶቹን ብዙ ማብሰል አይጠበቅብንም ሁሉንም ነገሮች፣ ምክንያቱም ኦቨን ውስጥ እናረጋው እንደገና ለ25 እና ለ30 ደቂቃ ስለምናበስለው። መሽሩሙን እናረጋና ለአንድ ደቂቃ ለሚሆን ጊዜ እናበስለዋለን። እዚህ ጋር እኔ ተጠቀምኳቸውን ሁሉንም ነገሮች መጠቀም አያስፈልጋችሁም። ቆስጣውን፣ ነጭ ሽንኩርቱን እና እንቁላል ቺዙን ከተጠቀማችሁ በሱ ብቻ ራሱ መስራት ትችላላችሁ። ቆስጣውን እናደርጋለን። ጨው እናደርጋለን። ጥቁር ቅመም በትንሹ። እንዳልኳችሁ ብዙ ማብሰል አይጠበቅብንም። አሁን አረንጓዴውን ሽንኩርት አደርግና እሳቱን አጠፋለሁ፣ ከጎን አስቀምጠዋለሁ። ወይም እቃ ላይ መገልበጥ ትችላላችሁ እንዲቀዘቅዝላችሁ። እና ውሃ ካለው ውሃውን ማጥለል አለባችሁ። አትክልቶቹን ብቻ ነው እንቁላል ውስጥ ማድረግ ያለብን። እንቁላሉን እመታለሁ እዚህ ጋር በደንብ አድርጌ። መጋገሪያችንን ዘይት እንቀባዋለን። ያበሰልነውን አትክልት እንቁላል ውስጥ እንጨምራለን። እንደምታዩት ምንም ውሃ የለውም። ውሃውን ያለውን አብስሻዋለሁ እና አትክልቶቹን ጨምረን በደንብ እናዋህደዋለን።
ቺዙን ከላይ እናደርጋለን። እናንተ ከፈለጋችሁ ቺዙን አንድ ላይ መደባለቅም ትችላላችሁ፣ ግን እንደገና ከላይ ማረጋለባችሁ። እኔ ያው ትንሽ የቺዝ ስለሆነ የምፈልገው ከላይ ብቻ ነው ያደረኩት። ኦቨናችንን 350 ዲግሪ ፋራናይት ላይ እናሞቃለን። ከ25 እስከ 30 ለሚሆን ደቂቃ እንጋግረዋለን። ያው የመጋገሪያው ደቂቃ እንደምትጠቀሙት መጠን ይለያያል። አሁን ምግባችን ደርሷል። እንደምታዩት በጣም በሚያምር ሁኔታ ነው በስሉ የወጣው። በጣም ቆንጆና ያማረ ነው። እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደወሉ ምልክት በመጫን ኦል የሚለውን ያጥቁሩ። ላይክ፣ ሼር፣ ኮሜንት ማድረጉን አይርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።